የተከበራችሁ የሃናን አዲስ ዩቲዩብ ቻናል ተከታታዮቻችን የእለቱን ሰበር መረጃ ይዘንላችሁ ቀርበናል። ውድ ተከታታዮቻችን አሁን ይዘንላችሁ የቀረብነው ጠቅላይ ሚኒስትር አብይ አህመድ ህዝብና እናንተ ያላወቃችሁልኝ የህወሓት ጁንታ ቡድን ሲፈጽምብኝ የነበረው ግፍና በደል ብሎ ዛሬ ለፓርላማ አባላት የተናገረውን ንግግር እኛም እንደሚከተለው ወደ እናንተ እናቀርባለን። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጠይቃለን። ሚኒስትር አብይ አህመድ ከሹመታቸው ማግስት አንስቶ ሲፈጸምባቸው የነበረውን በደል ገለጹ። ዶክተር አብይ አህመድ በሀገር አፍራሾች ላይ የተወሰደው እርምጃ ዘግይቷል በሚል ከህዝብ ተወካዮች ምክር ቤት ዛሬ የቀረበላቸው ጥያቄ ምላሽ ሲሰጡ ጠቅላይ ሚኒስትር ሆኜ በተመረጥኩበት ማግስት የደህንነት ሹም በነበረው ሰውዬ በጌታቸው አሰፋ መሆኑን ነው። የራስህን ጥበቃ ቤተ መንግስት ይዘት መግባት አትችልም ተባልኩኝ። ከዛም የራሳቸውን ጥበቃ አመጡልኝ። የቤተ መንግስቱ ቢሮ የቁልፍ በእነዚህ ሰዎች ሆነ። በጠዋት ቢሮ ገብቶ የሚከፍቱት ማታ የሚዘጉት እነሱ ሆኑ። ካሜራ ሆይ ሌላ ነገር ይገጥማሉ የሚል ጥርጣሬ ስለነበረኝ ሌላው ቀርቶ ደመቀ ጋር እንኳን ደውዬ ማውራት አልችልም ነበር። የቤተ መንግስቱ ሲገርመኝ የመኖሪያ ቤቴ ዋና ቁልፍ በእነዚህ ሰዎች ሆነ። ቤቴ ውስጥ አስገብቶ የሚቆልፉብኝም እነዚሁ ሰዎች ሆኑ። እንኳን እናንተ የሰጣችሁኝ ኃላፊነት ልወጣ የራሴና የቤተሰቤ ደህንነት አደጋ ላይ ነበረ ብለዋል። አክለውም ከብዙ ጉምግትና ጥረት በኋላ አንድ ቀን ከገቤቴ ውጭ ያለውን ግቢ ለማየት እንደምንም ወጣው። ያለውበት ግቢ ይሁን መንደር ይሁን ቤተ መንግስት ይሁን ግልጽ አልሆነልኝም አለ። በዙሪያው በርካታ ሰዎች አለ። በዚህ በኩል ጥይት ቤት፣ በዛኛው በኩል የቤተ መንግስት ጋራጅ ተብሎ ስፔሻል ጥጥቅ የነበሩ በርካታ ወታደሮች ነበሩ። በሌላ አቅጣጫ ደግሞ በደሳሳ ውስጥ የተቀመጡ ብዙ ሰዎች ነበሩ። ዙሪያዬን ተከብቤ ያለው ባጭሩ ዘመናዊ እስር ቤት የተቀመጥኩኝ ጠቅላይ ሚኒስትር መሆኔን አወቅኩኝ። ይህንን ሁኔታ ካስተዋልኩኝ በኋላ ከቤተሰብ ጋር ተወያየው። አንድ ነገር ቢፈጠር እንዳይጎዱ በሚል ቤተሰቦቼን ከስደት ወደ መጡበት እንዲመለሱ አደረግኩኝ። ጠቅላይ ሚኒስትር ማለት በቲቪ መታየት የሚችል አንድ እስረኛ ሰው መሆኑን ተረዳው። ይህን ሰው ነው እንግዲህ እናንተ ለውጥ ለማምጣት ዘገየ እያላችሁ ስትወቅሱኝ የነበረው። መፈንቅለ መንግስት ለማድረግ አስበው ሁሉ ጀነራል ሳሞራ ዩኒስ ተባባሪ ባለመሆናቸው ሊሳካ አለመቻሉንም ጠቁሟል። ከዚህም በላይ እጅግ በርካታ ሴራ እንደተፈጸመባቸው ያብራሩት ጠቅላይ ሚኒስቴሩ ይህ ሁሉ የተለወጠው በብዙ ትዕግስትና ጥረት እንደሆነ አብራርተዋል። አንድ እርምጃ መውሰድ የሚቻለው የኃይል አስተላለፍን በመገምገምና በመተንተን እርምጃ ውጤታማ እንደሚሆን ከታመነበት በኋላ መሆኑን አስረድተዋል። በዚሁ በዛሬው የህዝብ ተወካዮች ምክር ቤት ላይ ጠቅላይ ሚኒስትሩ ማብራሪያዎቹን እየቀጠሉ ሲሆን የህዝብ ተወካዮች ምክር ቤት አባላት ህወሓት በአሸባሪነት እንዲፈረጅ ጠይቀዋል። የተከበራችሁ ተመልካቾቻችን እስኪ የዶክተር አብይ አህመድን ንግግር በትንሹ እናስደምጣቸዋለን። እስኪ አብራችሁን ተከታተሉ። አያነሳም። ለምን ያላችሁ እንደሆነ እኔ በግሌ እንኳን ሀገሬን እንኳን የሰጣችሁኝን ኃላፊነት በብቃት ልወጣ ይቅርና ራሴንና ቤተሰቤን መከላከል የማልችልበት ፖዚሽን ላይ ነበርኩ። ለምሳሌ እናንተ ጠቅላይ ሚኒስትር ሆነ በህገ መንግስቱ መሰረት ሀገር አገልግል ብላችሁ የሾማችሁኝ ቀን የደህንነት ሹሙ ከእኔ ጋር የነበሩ ሶስት ግለሰቦች በጥበቃ ስራ ላይ ነበሩ። ሶስት ግለሰቦች ይዘህ ቤተ መንግስት መግባት አትችልም ተባልኩ። እኔ የግል ጥበቃዎች ላይ ማዘዝ የማልችል ሰውዬን ነው እናንተ ለምን ሀገር አትጠብቅም እያላችሁ ጥያቄ የምታቀርቡት። አትችልም፣ እኛ የሰጠንን ጠባቂ ብቻ የሚጠብቅህ ተብሎ ጠባቂዎቼ እንዳይገቡ ተከለከሉ። ይሄ ጠቅላይ ሚኒስትር የሆንኩበት ቀን ነው። ቢሮ የምሰራበት ቢሮ ቁልፍ ያለው በእነዚህ የደህንነት ጠባቂዎች ነው። ከፍተው የሚያስገቡኝ አስወጥቶ የሚቆልፉብኝ እነሱ ናቸው። ቢሮ ውስጥ ካሜራ ቢኖር፣ መቅረጫ ቢኖር፣ ማንኛውም ጉዳይ ቢኖር በሌሎች ሀገራት እንደተለመደው ቢሮዬን ካውንተር ሰርቪላንስ አሰርቼ አጸድቼ ስራ ልሰራ አልችልም። ምክንያቱም ጠዋት ጠዋት ሳልገባ ገብተው የፈለጉትን አስተካክለው በፈለጉ ሰዓት መጥተው ነው ግባ የሚሉኝ። ለዚህ በስልክም ልናገር አልችልም። አቶ ደመቀን ጠርቼም ልወያይ አልችልም። ቢሮዬ ከኔ ቁጥጥር ውጭ ነው ማለት ነው። የምጠበቀው ብቻ ሳይሆን ቢሮዬም በሰዎች እጅ ነው። ከቢሮ በተጨማሪ ቤት የቤቴ ዋናው ቁልፍ በእነዚህ ኃይሎች ነው። አስገብተውኝ የሚቆልፉብኝ እነሱ ናቸው። ጠዋት ቁልፍ ከፍተው የሚያስወጡኝ እነሱ ናቸው።
እዚህ ውስጥ ነው እናንተ ሀገር እርምጃ አልወሰደም አልተከላከለም የሚል ጥያቄ የምትጀምሩት ማለት ነው። የእናንተን ደህንነት ሳይሆን የራሴና የልጆቼን ደህንነት ማረጋገጥ የምችልበት ፖዚሽን ላይ አልነበርኩም። በዚህ ግን ያበቃም ወታደስ ለነበርኩኝ እስቲ አንድ ስቴፕ ሮጭ ለማምለጥ እንኳን የምችልበት መንገድ ካለ ግቢውን ለማየት ፈልጌ በአካባቢ ያሉ ሰዎች ቢሮዬና ቤቴ በእጄ አለመሆኑን አውቄያለሁ ቢሮ ግቢዬን ለማወቅ ግቢን እንመልከት ስላቸው ይሄ እኮ አልተለመደም አሉኝ። ጠቅላይ ሚኒስትር ግቢ ሊማየት ማለትማ አልተለመደም ከቢሮ ቤት ብቻ ነው አርብ ካስገባንህ ሰኞ መተን እስከምንወስድህ ቤት መቀመጥ ቤት ማለት ቤት ነው እንጂ በረንዳም አይቻልም። አይ እኔ እንደዛ አይነት ጠቅላይ ሚኒስትር አይደለሁም አከባቢዬን በደንብ ካላየው ቸገራለሁ ብዬ በግድ ግቢ ወጣ ማለት ከቤቴ ውጭ ያለውን ግቢ ለማየት። ይሄ ግቢ የታወቀ ክፍለ ከተማ የለውም የታወቀ ቀበሌ የለውም ግን ደንበኛ መንደር አለው። በያጥሩ ስር ላስቲክ አለ ደሳሳ ጎጆ አለ የጭቃ ቤት አለ ትልልቅ ሰዎች አሉ ህፃናት አሉ ሴቶች አሉ። ይሄ ግቢ መንደር ይሁን ቤተ መንግስት ይሁን ግልጽ አይደለም። ዙሪያውን ስትዞሩ አጥሩ በሙሉ ሰው ነው። እነዚህ ሰዎች የሥራ ድርሻቸው ምንድን ነው? ምን ያደርጋሉ የሚለው ጉዳይ ግልጽ አይደለም። በየቦታው ሽንት ቤት አለ በየቦታው ጎጆ ቤት አለ ላስቲክ ቤት አለ ልክ የጎዳናም ይመስል አጥር ተንተርሶ የተሰሩ የላስቲክ ደሳሳ ቤቶች አሉ ሰው ያለባቸው። ስለዚህ ቢሮና ቤት ብቻ ሳይሆን ግቢም ሮጦ ለማምለጥ በፍጹም አይቻል ባደገኛ ሁኔታ ውስጥ እንዳለው በግልጽ ተገነዘቡ። አንድ ስቴፕ ከግቢ ውጭ ለመልከት በየሳይ በዚህ በኩል ጥይት ቤት የሚባል በመቶዎች የሚቆጠሩ ሰዎች ያሉበት በዚህ በኩል ፓርላማ ጥበቃ ተው የተቀመጡ ሰዎች ያሉበት በዚህ በኩል ጋራጅ የቤተ መንግስት ጋራጅ ተብሎ በጣም በርካታ ሰዎች ያሉበት ዝቅ ስትሉ የቤራይ ደንነት ከህግ ውጪ ከአዋጅ ውጪ ስፔሻል ወታደሮች አሉት ስፔሻል ትጥቅ ያላቸው ወታደሮች አሉት። ስለዚህ ከቢሮና ከቤት ቢመለጥ ከግቢ አይቻልም ከግቢ ቢመለጥ ዙሪያው እንዳልኳችሁ ነው። ባጭሩ ዘመናዊ እስር ቤት ውስጥ ያለ ጠቅላይ ሚኒስትር መሆኔን አወቅኩት። ከዚህ እስር ቤት ራሴን ነፃ ለማውጣትና ሀገርና ህዝብን ኃላፊነት ለመወጣት በተለይ የተከበረው ምክር ቤት የሚጠብቃቸው ሪፎርሞች ለማሳካት የመጀመሪያው ስራ ከቤተሰብ ጋር መመካከር ነበር። ቤተሰብ ከዛ በፊት በስደት ስለነበሩ ያለው የታካየን በኋላ ይሄ ቤት እስር ቤት ነው እዚህ ተቀምጠን በቲቪ የወጣን ጠቅላይ ሚኒስትር መሆን አንችልም ስራ ይፈልጋል ሪስክ አለውና ወደ መጣችሁበት ተመለሱ በሚል ተስማምተን ቤተሰብ ወደ መጣበት መልሰን በየቀኑ መታፈንም መታገትም መገደልም ሊያጋጥም እንደሚችል በማሰብ ነው የመጀመሪያው ወር ለተወሰነ የተሰራው። እንደ ጠቅላይ ሚኒስትር ሳይሆን በእስር ቤት ያለ አንድ ነገር ግን ወጥቶ በሚዲያ መታየት የሚችል ሰው ይሄን ኃይል ይሄንን መንግስት ወይም በዚህ ሰው የሚመራው መንግስት ነው ለውጥ አታመጣም ወይ የሚል ጥያቄ የሚነሳው። ከዚያ በኋላ ከጓደኞቻችን ጋር የነበረው ምክክር በተለይ ከምክትል ጠቅላይ ሚኒስትሩ ጋር ህዝቡ ይሄን ይፈልጋል እኛ ያለንበት ሁኔታ ይሄን ይመስላል ሐሳቦች ማሰብ መጻፍ እንችላለን ነገር ግን የጻፍነውን ስራ አስፈጻሚ ለሚባለው ወይም ካቢኔ ለሚባለው ብናወያይ ሐሳባችንን የሚያሳካ ሳይሆን የሚያደናቅፍ ኃይል ነው። እንዴት አድርገን ነው ህዝቡ የሚጠብቀውን ለውጥ ልናመጣ የምንችለው የሚል ጥያቄዎች አንስተን ተነጋግረን ሳንዱች አፕሮች እንከተል ይሄን ስራ አስፈጻሚ ምናምኑን ለጊዜው እንተወውና ከላይ ሐሳብን ላይ ከታች ህዝባችን እንዲገነዘብ እናድርግ መሐል ላይ ያለውን አመራር በዚህ ይያፈን ትንሽ ለውጥ ወደ ኋላ እንዳይመለስ ህዝቡ ያለው ሁኔታ እንዲገነዘብ የህዝቡንም ብሶት ማድመጥ ምንችልበት መንገድ እንፍጠር ብለን ተስማማን። ይሄ በጣም ፈጣን ነገር ነው ነግራችሁ በየቀኑ የሚደረግ ነገር በዚሁ አግባብ ህዝባችን ጋር እንገናኝ ህዝቡን እናድመጥ ለህዝብ ማሳባችንን እንሽጥ ህዝቡ ወታደራችን ይሁን ጠባቂያችን ይሁን ህዝቡ ለውጥ እንዳይቀለበስ የሚቆም ይሁን እኛ ደግሞ በደፍረት ወደ ህዝብ እየወጣን ሐሳቦቻችንን ለህዝብ እናካፍላል። ይሄን ብለን የመጀመሪያው ጉዞ ወደ ሶማሌ ክልል ነው የወሰነው።
ወደ ሶማሌ ክልል የወሰንበት ምክንያት አሁን ያያችሁት አደጋ መጀመሪያ የተዘጋጀው ሶማሌ ክልል ነበር። የሰለጠነ ከ30 ሺህ በላይ የታጠቀ ልዩ ኃይል ተደራጅቶ ከላይ እስከ ታች ተቀናይቶ ኢትዮጵያን የማፈራረስ ህልሙ የመጀመሪያው ታርጌት በዚያ ክልል ነው የሚሰራው። ከዚያ በተጨማሪ ከለውጡ በፊት አንድ ሁለት ወር ውስጥ በጣም መፈናቀል ግድያ የነበረበት ሁኔታ ስለነበረ ያንን ማከም ያስፈልጋል ብለን ሶማሌ ክልል ለመሄድ ስንነሳ የደህንነት ሹሙ መሄድ አትችልም አለኝ። ሶማሌ ክልል መሄድ አትችልም አለኝ። ለምን የሚል ጥያቄ ሳነሳ አልሸባብ ሊገል ስለሆነ ሶማሌ ክልል አትሄድም መሄድ አትችልም ተባልኩ። አንደኛ እንዳጋጣሚ ሆኖ መረጃ እንዴት ፋብሪኬት እንደሚደረግ በትንሹም ቢሆን ልምድ ስለነበረኝ፣ ሁለተኛ የመረጃ ተቋማት ስራ ለውሳኔ ሰጪ አካል ውሳኔ የሚደግፉ መረጃ ማቅረብ እንጂ መወሰን አልነበረም። ይሄኛው ግን ከውሳኔ ጀምሮ አትሄድም ብሎ የሚጀምረው እንደዚህ እንደዚህ ጉዳይ አለ ሳይሆን አትሄድም ብሎ ይወስንና ለምን ስል ነው ጀስቲፊኬሽኑ አልሸባብ ሊገልህ የሚለው እና መልሴ የነበረው ሁለት ነገር ነው። አንደኛ አትወስን፣ ለውሳኔ የሚያበቃ መረጃ አምጣ። ሁለተኛ ዋናውን ነገር ሰርተሃል እኮ፣ ዋናው ሊገድል የሚፈልግ ኃይል መኖሩን ማወቅ ነው። ትልቅ ስራ የሰራኸው እንዳይገለኝ ተከላከል፣ እኔ ደግሞ ስራ ያለ ስራ ባታቅ ኖሮ ድንገተኛ አደጋ ያጋጥመኛል። አሁን ስላወቅ ይሄን ኃይል ተከላከልና እኔ ስራ ያለ ስራ ብዬ ሶማሌ ሄድኩ። ሶማሌ ክልል ጥሩ ጊዜ ነበረ እንደምታስታውሱት፣ ከህዝብ ጋር ተወያየን መጣን። ከሶማሌ ክልል ስመጣ ሁለተኛው ጉዞ ወደ መቀሌ ነበር። የትግራይ ህዝብን በለውጡ በነበረው ሁኔታ እንደ ማንኛውም የኢትዮጵያ የተጎዳ ህዝብ ነው። ነገር ግን አደናጋሪ ነገሮች ሊፈጠሩ ስለሚችሉ ህዝቡን ቀረብ ብለን በራሱ ቋንቋ ያለንን ቅርበት ብናሳይ መልካም ነው ብለን ወደ ትግራይ ክልል ሄድን። በእርግጥ ትግራይ ሲሄድ ሊገልህ የተዘጋጀ ኃይል አለ አልተባልኩም። ሄጄ ከተወያየን በኋላ የጁንታ ኃይል በጣም ከፍተኛ ድንጋጤ የፈጠረበት ሶማሌ ያልተጠበቀ ነገር ተፈጠረ። የትግራይ ህዝብን በነበረው ውይይት ከፍተኛ አቀባበል አደረገ። ወጣቱም ለውጥ ፈላጊ ስለነበረ ደጋፊ ሆነ እና የሳንዱቹ ሐሳብ ገና ገባቸው። ከመቀሌ በኋላ ሲገባቸው ይሄን ነገር ማስቆም አለብን፣ በዚህ ከቀጠለ ህዝቡን ይነጥሉብንና አደገኛ ነገር ይፈጠራል፣ ከቁጥጥራችን ይወጣል የሚል ውይይት አደረጉ። ቀጥሎ ጉዞ አምቦ ነበር የሚሄደው። አምቦ ላይ ጠበቅ ተብሎ አትሄድም፣ ኦነግ ይገልሃል ተባለ። እኔ ጠቅላይ ሚኒስትር ከመሆኔ ከአንድ ወር በፊት አምቦ ሄጄ ወይም አንድ ወር በታች እንደምናሸንፍ ለማሸነፍ እንደምንታገል እና ህዝቡ ምን ማድረግ እንዳለበት ያወያየሁት ቦታ ነው። በአንድ ወር ጊዜ ውስጥ ነው የሚገልህ ኃይል ስላለ አትሄድም የተባልኩት። ከዚያ ገባኝ፣ የሚገለኝ ኦነግ የሚገለኝ አልሸባብ ሳይሆን የሚገለኝ በጉያ ያለ ኃይል መሆኑ ስለገባኝ ጥበቃውን በሌሎች ኃይሎች ተጨማሪ ረድፍ ጥበቃ እንዲደረግ አድርገን አምቦ ሄድን። አምቦ እንደምታስታውሱት በጣም ጥሩ ጊዜ ነበረን። ከአምቦ ስንመለስ ወደ ባህር ዳርና ጎንደር እቅድ ስንይዝ የቅማንት ኮሚቴ፣ የወልቃይት ኮሚቴ የሚባሉ ያኔ ከቅማንት ጋር ታስታውሱ ከሆነ ችግሮች ነበሩ። ሊገሉ እቅድ ይዘዋል። እቅዱን በእጃችን ላይ ስላለ አትሄድም ተባለ። የአማራ ክልል አመራሮች እዛ ያለውን ስራ እንዲሰሩ አድርገን ሄድን። ከሄድን በኋላ ግን አንድ ፋውል ረገጥን። መሄድና ህዝብ ማናገር ሳይሆን የወልቃይት ኮሚቴ የሚባለውንና የቅማንት ኮሚቴ የሚባለውን አነጋገርን፣ ተወያየን ከነሱ ጋር። ከነሱ ጋር ስንወያይ በእኛና በደህንነት ተቋማት መካከል ያለው ልዩነት ከምትጠብቁት በተካረረ አለመነጋገር ስልክ አለመደዋወል ተጀመረ ማለት ነው። የወልቃይት ኮሚቴን የሚያናግር ሰው ከእኛ ጋር መነጋገር የለበትም የሚል ጠንከር ያለ አቋም ተያዘ። ከዚህ በኋላ በሰሜንም በምስራቅም በምዕራብም አዲስ አበባ አካባቢ በተወሰነ ደረጃ ተከበራችሁ ተመልካቾቻችን፣ አሁን ይዘንላችሁ የቀረብነው መረጃ ይህንን ይመስላል። እስከ ፍጻሜው አብራችሁን ስለሆናችሁ ከልብ እናመሰግናለን። ቻናላችን ሰብስክራይብ ማድረግ፣ ቪዲዮን ላይክ ማድረግ እንዳትረሱ እንላለን።